ሰላም ሰላም፣ ጤና ይስጥልን ውድ የግርምት ዓለም ቻናል ተከታታዮች እንዴት ናችሁ? ዛሬ ሰፋ ያለ ርዕስን ይዤ ተገኝቻለሁ። እሱም ሰው መብላት የሚያምራቸው ሰዎች በዙሪያችን ስለመኖራቸው ማወቅ እንችል ይሆን የሚል፣ በተጨማሪም አንዳንድ ተመራማሪዎች ሰው መብላት አስፈላጊ ሊሆን ይችላል የሚሉት ለምን ይሆን? እስቲ በዚህ ላይ ሰፋ ያለ ነገር ይኖረናል። አብራችሁን ቆዩ። የሰውን ስጋ ቅርጥፍ ማድረግ፣ ሰዎችን አድኖ ቁርስና ምሳ እራት ማድረግ በሰው ልጅ መካከል የተለመደ ባህል ሆኖ ለብዙ ዘመናት ቆይቷል። በተለይ በአንዳንድ የደቡብ አሜሪካ ህዝቦች ዘንድ ይህ እንደ አንድ አግባብ ያለው ድርጊት ይቆጠር ነበር። በትክክል በየትኛውም ዘመን እና ማን እንደጀመረው አሊያም ደግሞ የትኞቹ ህዝቦች ወደዚህ ተግባር እንደገቡ የሚታወቅ ነገር ባይኖርም ሰው በላነት የረጅም ጊዜ ታሪክ ነው። ለመሆኑ ሰው መብላት በተመራማሪዎችና ሌሎች የሳይንስ ዘርፍ ሰዎች ዘንድ እንዴት ይታያል? በእርግጥ የሰው በላነት ታሪክ ከባህሪ ወይንስ ደግሞ ከችግር ጋር የተያያዘ መንስኤ አለው? ይህ ጥያቄ ነው። በተመራማሪዎችና ታሪክ አጥኚዎች ትክክለኛው ጊዜ ባይታወቅም ዋነኛ መንስኤው ግን በአብዛኛው ይገመታል። አሜሪካዊው የሳይንስ ጸሐፊ ጄስ ቤሪንግ በመጽሐፉ እንዳስቀመጠው በአንድ ወቅት በተደጋጋሚ ጊዜ በተፈጠረ ድርቅ ወይንም ደግሞ ረሃብና የአካባቢ ሁኔታ መራቆት ሰዎችን እንዲያድኑና እንዲበሉ ወደ መገደድ ደረጃ ሳይደርሱ እንዳልቀረ ከአብዛኞቹ የታሪክ መጻሕፍትና ተመራማሪዎች አገላለጽ ተነስቶ ጽፏል። ጋዜጠኛና የታሪክ ጸሐፊ የነበረው ጳውሎስ ኖኞም አጼ ሚኒሊክ በሚል ርዕስ ለንባብ ባበቃው የታሪክ መጽሐፉ በወቅቱ በተከሰተው ከፍተኛ ረሃብ የተነሳ እናት የልጇን ስጋ መብላቷን ይጠቅሳል። እስቲ ቅድመ ታሪኩን ወይንም ደግሞ ድህረ ታሪኩን ደግሞ እኔ በታሪክ ውስጥ ከተመዘገቡት የመጀመሪያዎቹ የሰው በላነት ታሪክ ኒያንደርታል ዘመን ከመቶ ሺህ ዓመታት በፊት ሲሆን በተገኘ አጽመ ቅሪት መሰረት ሰው መሰሎቹን ኒያንደርታሎችን የሌሎች ኒያንደርታሎችን ስጋ በልተውና አጥንታቸው ውስጥ ያለውን መቅኔ ለማግኘት አጥንታቸውን ከስክሰው እንደሚመገቡ የተገኙት ቅሪት አካሎች ያሳያሉ። ከዚህ ባለፈ አሁንም ድረስ በደቡብ አሜሪካ ጫካ የሚኖሩ ኮሮዋይን የተሰኙ ጎሳዎች ሰው በላነት እንደ አንድ ባህላቸው ይቆጠራል። ይህ ባህላቸው ለቱሪስት መስህብነት ለመዋል መንግስታቸው ትልቅ ጥረት ማድረጉ ደግሞ አጃይብ አሰኝቶታል። ሌሎች ተመሳሳይ ጎሳዎች ደግሞ ዋሪ ይባላሉ። በአማዞን ጫካ ሲኖሩ የሌሎች ጎሳዎች ሰዎች በባህላዊ አምልኮ መንስኤ አድነው መብላት እንደ አግባብነት ይቆጥሩታል። ዋና ዋናና ስሜትን ይረብሻሉ ተብለው በታሪክ የሚወሱ የሰው በላነት ክስተቶች ግን ትክክለኛ መንስኤያቸው ባይታወቅም የአእምሮ ችግር ሳይሆን እንደማይቀር ይገመታል። እንደ ምሳሌ ለመጥቀስ ያህልም የወንድ ፍቅረኛውን ግጥም አድርጎ የበላው ሰዶማዊው የጀርመን ተወላጅ፣ የጎዳና ተዳዳሪውን ፊት ቅርጥፍ አድርጎ የበላው ሩዲ ኢዩጌን፣ የዶርም ጓደኛውን ልብና አንጎል አጥቶ የበላው አሜሪካዊ አሌክስ ኬንያ በታሪክ የሚጠቀሱ ዘግናኝ ክስተቶች ናቸው። በታሪክና አስገራሚ አጋጣሚዎች ከተከሰቱት አሳዛኝና ለሰሚውም ለፍርድም ከሚከብዱ ክስተቶች መካከል በ1972 የኢንደስ አየር መንገድ በረራ አደጋና በበረዷማ ተራራ ላይ የተከሰከሱ ተሳፋሪዎችን፣ የተዳከሙትንና ሞት አፋፍ የደረሱ ሰዎችን በመብላት ለረጅም ዘመናት በቦታው መቆየት ችለው ለረጅም ጊዜ
ማነው ከረጅም ጊዜ በኋላ ሊተርፉ መቻላቸው ነው? እስቲ ሰው በላነት አስፈላጊ ነው የሚለውን እንይ። የሰው ልጅ የዝርያውን ህልውና እንዲያስቀጥል አስፈላጊ በሆኑ ጊዜያት ላይ ሰው በላነት ወይንም ደግሞ ካኒባሊዝምን ጥቅም ላይ ማዋሉ ተገቢ ነው? ወደፊትም ቢሆን መሰል ችግር ቢያጋጥም ከመበላላት ወደ ኋላ አንልም። ቢያንስ የሰው ዘርን ለማስቀጠል ሲሉ የአንትሮፖሎጂ እና ኢቮሉሽናል ቲዮሪስቶች ይከራከራሉ። እንደ ምሳሌ ለማንሳት ያህልም የተወሰኑ አንትሮፖሎጂስቶች የሰው ልጅን መመገብ ክፉ ዘመንን የሚያወጣ ጥቅም አለው ማለታቸው አነጋጋሪ ሆኗል። የሰው ልጅ በተለይ አንድ በአዋቂ እድሜ ያለ ሰው 6 ፓውንድ ያህል መጠን ያለው ምግብነት ያወጣል። ጡንቻዎቹ፣ ቲሾቹ በፕሮቲን የዳበሩ የደም ክምችት ያለባቸው አካላት ለየት ያለ የመቅኔ ክምችት ወዘተ ሲሉ ይጠቃቅሳሉ። ከዚህ ሐሳብ አራማጅ መካከል ኢቮሉሽናሪ የንድፈ ሐሳብ ተመራማሪው ሉዊስ ፔትሮኖቪች የሰው ልጅ ክፉን ቀን ለማለፍ ብቻ ሲል የሚጠቀመው ብቸኛ አማራጭ ነው ይለዋል። እንደ እርሱ እምነት ትክክለኛና አማራጭ የሌለው የባዮሎጂካላዊ የችግር መሸጋገሪያ ድልድይ እንደሆነም ይናገራል። በሳይንሳዊ አጠራሩ አንትሮፖፊጅ ይባላል። በዘልማድ እንግሊዘኛው ደግሞ ካኒባሊዝም ይባላል። ፔትሮኖቪች እንደሚናገረው ሰው በላነት በማንኛውም የረሃብ ዘመን ሊከሰት ይችላል። በተለይ ደግሞ በቀደምት የሰው ልጅ ዘመናት ይህ ክስተት የተለመደ እንደነበር መገመት ይቻላል ይላል። ዛሬ ላይ ቃሉ አስፈሪና አስነዋሪ ድርጊት ስለሆነ እንጂ በማለትም ያብራራል። ካኒባል ዊዝን በተሰኘው መጽሐፉ ዋነኛው መዘንጋት የሌለበት ነጥብ ሰው በላነት በሰው ልጅ ባህሪ ውስጥ ታትሞ ያለ ድብቅ ማንነት ነው። እንደ አስፈላጊነቱና የጊዜና ቦታ አጋጣሚና ግጥምጥሞች ሲመጣ ግን ሊወጣ ይችላል ሲል ሐሳቡን ያጠናክራል። ሰው በላነት በተለያዩ አጋጣሚዎች በሰው ልጅ መካከል ሲከሰት ኖሯል። በዋናነት ፒትሮኖቪች ያነሳቸው ምክንያቶች ለመጥቀስ ያህል ችጋር ነው። ነገር ግን ማንኛውም የከፋ ችጋር ለዚህ መንስኤ አይሆንም። አንዳንድ ችጋር ከመስመር ያለፈና አማራጭ ሲያሳጣ በዚህ ወቅት አንዳንድ ሰዎች የሰው በላነት ባህሪን የወረሱ ከሆነ ይህ ባህሪያቸው በችጋሩ ጊዜ የቁርጥ ቀን ሊሆናቸው ብቅ ይላል። በብዛትም ይህን መሰል ድርጊት ለመፈጸም የሚገደዱ ሰዎች ድርጊቱን ሲፈጽሙ ምንም አይነት የአእምሮ ተጽዕኖ እንደማይፈጠርባቸውና ድርጊታቸው አግባብነት ያለውና ብቸኛ ማምለጫ መንገድ እንደሆነም ሲያምኑ፣ በተለይ ደግሞ እልህ አስጨራሽና በተራዘመ ጦርነት ላይ የሚገኙ ወታደሮች ሌሎች ወታደሮችን ሲመገቡ ይሰማል። የሰው ልጅ ይህን መሰል ድርጊት ከሚታይባቸው 1300 የምድር ፍጥሯን መካከል አንዱ መሆኑ አስገራሚ ያደርገዋል። ዋነኛ ምክንያቱም የምግብና አካባቢያዊ ቀውስ ክስተት ነው። ለምሳሌ በዝንጀሮች ጤነኛ ያልሆኑ አዳዲስ ህጻናት በመብላት ሌላ ጤነኛ ልጅ እንዲወለድ ያደርጋሉ። ይህ የርቢ ባህሪ በዝንጀሮች ዘንድ እንደ ነውር አሊያም እንደ ጥፋት አይቆጠርም። ስለዚህም ይህን አካሄድ ሴት ዝንጀሮች መደገፋቸው እውነት ነው ማለት ነው። እስቲ ደግሞ ሌላ ጥያቄ እናንሳ። የወደፊቱ ሰው በላነት ምን ይመስላል? ከወዲሁ ከሚታሰቡ ነገሮች ስጋቶች መካከል የህዝብ ቁጥር መጨመር ነው። ይህ ቁጥር መጨመር ወደፊት ከሚያመጣቸው ነገሮች መካከል የብዙ ነገሮች እጥረት መከሰት ነው። አንዳንዶች ይህን ችግር ለመቅረፍ ወደፊት የሰው ልጅ 60% በሚደርሰው አቅመ ደካማ ዜጋ ላይ ፊቱን እንዲያዞር ይሰጋሉ። ነገር ግን በከፍተኛ ቁጥር መጠን ሰዎች እርስ በእርስ የሚበላሉበት አጋጣሚዎች እጅግ ሩቅ ነው ይላሉ ተመራማሪዎች። በተቃራኒው ደግሞ
የሆነ ሆኖ ዛሬ ድረስ በአንዳንድ አጋጣሚዎች የሚከሰቱ የሰው በላነት ድርጊቶች እጅግ የተራራቁ መንስኤዎች ናቸው። በአንዳንድ ማህበረሰብ ደግሞ እንደ መጥፎ ድርጊት ዛሬም ድረስ አለመቆጠራቸው አስገራሚ ነው። በእርግጥ የሰው ልጅ ይህ ድርጊቱ እየጨመረ ይመጣ ይሆን? እንደ ሌሎች ታላላቅ ስጋቶቻችን የሚያሳስበን ጉዳይ ይሆን? አንዳንድ ግለሰቦች ድንገት ለምን ተነስተው ሌሎችን ሰዎች በተለይ የቅርብ ወዳጆቻቸውን፣ ዘመዶቻቸውን እንግት አድርገው ይበላሉ? ይህም ሌላ ጥያቄ ነው። በዚህ መንስኤ ይደረስበት ይሆን? ሚስጥሩን ጊዜ ይፍታው እላለሁ። ለዛሬው አበቃው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ግርምት አለምን ሰብስክራይብ ማድረጉን እንዳይዘነጉ።